በአንድ ህንጻ ስር የሚኖሩ ባልና ሚስት። ሚስትየው አዘውትራ በመስኮት መስታወት ውስጥ ወደ ጎረቤቶቿ ግቢ የመመልከት ልምድ ነበራት። እናም አንድ ቀን አሻግራ ጎረቤቶቿ አጥበው ያሰጡትን ልብስ ስታይ ቆይታ ባሏን ጠራችውና፣ ውዴ ልብሶቹን አያቸው? በደንብ አልነጹም። ምናልባት ማጠብ አይችሉም ይሆናል አለችው። በሌላ ቀንም እንዲሁ የጎረቤቶቿን ልብሶች ካየች በኋላ ባሏን ጠርታ፣ ዛሬም ሳያጸዱ ነው ያጠቡት። ምናልባት ሳሙና የላቸውም ይሆናል አለያም ውሃ የላቸውም ይሆናል አለችው። በሌላ ቀን እንዲሁ በመስታወት ውስጥ አሻግራ ስታይ፣ አሁንም ልብሶቹ አልነጹም። አሁንም ባሏን ጠርታ፣ ዛሬም ልብሶቹ አልነጹም። በእርግጠኛነት ሰዎቹ ሰነፎች ናቸው አለችው። አንድ ቀን ማለዳ እንደለመደችው አሻግራ ስታይ ያየችውን ማመን አቃታት። ልብሶቹ ያለ ወትሯቸው በጣም ነጽተዋል። ባሏን ጠራችውና፣ ተመልከት ልብሶቹ ነጽተዋል አለችው። ባሏም ውዴ በጠዋት ተነስቼ መስታወቱን ስላጸዳሁት እኮ ነው። እስካሁን የቆሸሸ የመሰለች ልብሶቹ ቆሽሸው ሳይሆን መስታወቱ ቆሽሾ ስለነበር ነው። አሁን በንጹህ መስታወት እውነታውን ተመልከች አላት። እስቲ የሰውን ጉድፍ ከመጠቆማችን በፊት ጉድፉ አይናችን ላይ አለመኖሩን እርግጠኛ እንሆን። በአንድ መንደር ውስጥ የሚኖሩ ጠቢብ ሽማግሌ ነበሩ። በመንደር ውስጥ የነበሩት ነዋሪዎች ጥያቄዎቻቸውን ይዘው እርሳቸው ዘንድ ይሄዱ ነበር። አንድ ቀን በመንደሩ የሚኖር ገበሬ ወደ ጠቢቡ ሽማግሌ መጥቶ ግራ በተጋባ ድምጸት፣ እባኮ ይርዱኝ፣ በጣም አስቸጋሪ ሁኔታ ውስጥ ነኝ። በሬ ሞተ፣ ስለዚህም የማርስበት እንስሳ የለኝም። ከዚህ የከፋ ምን ሊሆን ይችላል አላቸው። ጠቢቡ ሽማግሌም በእርጋታ ከዚህ የከፋ ነገር ሊኖርም ላይኖርም ይችላል ብለው ሲመልሱለት፣ ገበሬውም በጥርፊያ ወደ ሰፈሩ ተመልሶ ለጎረቤቶቹ ሽማግሌው አብደዋል፣ ከዚህ የባሰ ነገር ምን ሊኖር ይችላል? እንዴት ይህንን ማወቅ ይሳናቸዋል? አላቸው። በነጋታው ገበሬ እርሻ ውስጥ አንድ ፈረስ ይመለከታል። ምንም በሬ ስላልነበረው በፈረሱ ባርስስ የሚል ሀሳብ ይመጣለታል። ከዚያ ፈረሱን ይዞ ማረስ ይጀምራል። ማረስ እንደዛ ቀሎት አያውቅም። ጠቢቡ ሽማግሌን ይቅርታ ለመጠየቅ ሄደ። ልክ ብለው ነበር። በሬን ማጣት የመጨረሻው አስከፊ ነገር አይደለም፣ እንደውም በረከት ነው። በሬዬ ባይጠፋ ኖሮ ፈረስ አላገኝም ነበር። እንደውም በሬዬ መሞቱ በጣም ጥሩ ነገር ነው አይደል? ሲላቸው ሽማግሌው በተረጋጋ ድምጸት አሁንም ምናልባት ሊሆን ይችላል፣ ምናልባት ላይሆንም ይችላል ብለው መለሱለት። ገበሬው እኚህ ሰው አእምሯቸውን ስተዋል ብሎ አሰበ። ነገር ግን ገበሬው በቀጣይ የሚፈጠረውን አላወቀም ነበር። ከጥቂት ቀናት በኋላ የገበሬው ልጅ ፈረሱን እየጋለበ ይወድቅና እግሩ ይሰበራል። እርሻው ላይ ማን ያግዘኛል ብሎ ይጨነቅና ሽማግሌው ጋር ይሄዳል። ፈረስ ማግኘቴ ምርጥ ነገር እንዳልነበር እንዴት አወቁ? ልጄ እግሩ ተሰብሯል፣ እርሻ ላይም አያግዘኝም። ይሄ በእርግጠኝነት እጅግ አስከፊ ነገር ነው። በዚህ መቼ የሚስማማሉ? ይላቸዋል። ሽማግሌው ግን ከዚህ በፊት እንዳደረጉት በእርጋታ ሊሆንም ላይሆንም ይችላል ብለው ይመልሱለታል። አሁንስ መሳሳታቸው እርግጥ ነው ብሎ በንዴት ጥሏቸው ይሄዳል። በነጋታው በመንደራቸው ጦርነት ታውጆ ወታደሮች አቋማቸው ብቁ የሚመስሉ ወጣቶችን በግዳጅ ሰብስበው ይዘው ይሄዳሉ። ከመንደራቸው የቀረው የእሱ ልጅ ብቻ ነበር። ሌሎቹ ወደ ሞት ቦታ ሲወሰዱ የእርሱ ልጅ በሕይወት ቤት ቀረ። በዚህ ታሪክ ትልቅ ትምህርት እናገኛለን።
በእውነታው ዓለም ቀጣይ የሚከሰተውን ነገር ማወቅ አንችልም። የምናውቅ ይመስለናል እንጂ አናውቅም። ቀጣይ ይፈጠራሉ ብለን የምንሰጋቸውን ነገሮች በአእምሯችን ውስጥ እናሰላስላቸዋለን፣ እንጨናነቅባቸዋለን፣ ብዙ ጊዜ እንሳሳታለን። ተረጋግተን ነገሮችን ለመቀበል ከተዘጋጀን ግን ሁሉ ለመልካም ይሆናል። እናስታውስ፣ አሁን አስቸጋሪ የሚመስል ሁኔታ ጥሩ ሊሆንም ላይሆንም ይችላል።